ሰላም ጤና ይስጥልን እንደምንሰነበታችሁ እናነኝ ካህና ጆለስ በድጋሚ ስለተገናኘን ደስ ብሎኛል በዛሬ ሁለት የምንነጋገርበት ርዕስ ቫይታሚን ዲ የምናገኝባቸው ዋና ዋና ምግቦች የትኞቹ ናቸው ለጤና ስሜት ጥቅሞች እነዛ በምን ያህል መጠን መመገብ አለብን የሚያስፈልገንን ቫይታሚን ዲ መጠን እንድናገኝ እንደዚሁም ደግሞ ሌላ ኢንፎርሜሽኖችም ጨምሬ በሚቀጥሉት 10 እና 15 ደቂቃዎች አብሬያችሁ ቆያለሁኝ ለቻናሉ አዲስ የሆናችው ቻናሉን ሰብስክራይብ በማድረግ ቤተሰብ ይሆኑ ለቻናሉ ቤተሰብ የሆናችሁ ደግሞ በድጋሚ እንኳን መጣችሁ ለቻናሉ ዛሬ ሰብስክራይብ የምታደርጉ የደውል ምልክቱን በመጫን በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ ዘውትር በየሳምንቱ የተለያዩ ትምህርቶችን በተለይ ደግሞ የስኳር ህመምና እንክብካቤውን በተመለከተ በዚህ ቻናል ላይ ይለቀቃሉ ትምህርቱን ከእናንተም ደግሞ ባለፈ ለሌሎች እንዲደርስ እናንተም በተለያየ ሶሻል ሚዲያዎቻችሁ ላይ ትምህርቱን ፖስት በማድረግ የቻናሉን አላማ የደግፉ ላለው በቀጥታ ወደ ትምህርቱ እንሄዳለን እንግዲህ ባለፈው ሳምንት ስለ ቫይታሚን ለጤና ስለሚሰጣቸው ጥቅሞች በተለይ ደግሞ ስኳር ህመምን በተመለከተ ማወቅ ስላለብን የጤና ጥቅሞች ዘርዘር አድርገን ተነጋግረናል ቫይታሚን ዲ ካሉት ቫይታሚኖች ሁሉ በጣም በርካታ የሆኑ የጤና ጥቅሞችን የሚሰጡ በሰውነታችን በበቂ መልክ ካለው ብዙ ጥቅም ያለው ነገር ግን ደግሞ ቫይታሚን ዲ እጥረት ሲያጋጠም ደግሞ ብዙ የጤና እክል ሊያስከትል ስለሚችል ለዚህ ነው ተደጋጋሚ ትምህርቶችን ቫይታሚን ዲ ላይ የሰራሁትና እናንተም ጋር ደግሞ በአግባቡ ትምህርቱ መረጃው እንዲደርስ በማለት ነው እንግዲህ እዚህ ጋር ለማስታወስ ያህል ሰውነታችን የሚያስፈልገው ከልጅነት ጀምሮ እስከ እርጅና ዘመናችን ድረስ ምን ያህል ቫይታሚን ዲ በቀን ያስፈልገናል የሚለው ህፃናቶች ከዜሮ እስከ 1 ሁለት ወር የሆኑ መቶ ኢንተርናሽናል ዩኒት ወይም ደግሞ አስር ማይክሮግራም ያስፈልጋቸዋል ልጆች ከአንድ ዓመት እስከ አስራ ስምንት ዓመት ከስድስት መቶ ኢንተርናሽናል ዩኒት ያስፈልጋቸዋል እንደዚሁም ደግሞ ትልልቅ ሰዎች ከአስራ 19 እስከ ሰባ ዓመት ድረስም ያሉ ስድስት መቶ ኢንተርናሽናል ዩኒት ያስፈልጋቸዋል እድሜ በገፋ ቁጥር ደግሞ እስከ ሰባ አንድ እዛ በላይ ያለው ትንሽ ጨመር ያለ ቫይታሚን ዲ መጠን ያስፈልጋቸዋል ምክንያቱም ሰውነታቸው ያን ያህል በቂ በሆነ መልኩ ፕሮሰስ ስለማያደርገው ሰውነታችን ሞር ቫይታሚን እንዲ ያስፈልገዋል እና መወሰድም አለበት ካለው ከሚሰጠን የጤና ጥቅሞች የተነሳ እርጉዝ የሆኑ እና የሚያጠቡ ሴቶችም ደግሞ ቫይታሚን ዲን እንዲወስዱ ይመከራሉ ስድስት መቶ ኢንተርናሽናል ዩኒት በተለይ ደግሞ ጡት የሚያጠቡ እናቶች ቫይታሚን ዲ እንዲወስዱ ይመከራሉ ጡት የሚጠቡ ህፃናት ሁሉ ቫይታሚን ዲን በቂ የሆነ የፀሐይ ብርሃን የማያገኙ ከሆነ ቫይታሚን ዲን እንዲያገኙ በሀኪሞቻቸው ይመከራል ስለዚህ እንግዲህ በቀን ውስጥ የሚያስፈልገን የቫይታሚን ዲ መጠን ይሄ ነው የምነዛስ የተለያዩ ምግቦች ምን ያህል ቫይታሚን ዲን ይሰጡናል በምን ያህል መጠን የሚለውን ደግሞ ቀጣዮቹ ደቂቃዎች አብረ እንመለከታለን ማለት ነው እንግዲህ በዋናነት በመጀመሪያ ደረጃ ቫይታሚን ዲን በበቂ መልኩ ሊሰጠን የሚችለው የተፈጥሮ ብርሃን የሆነው መብላት መጠጣት የሌለብን የፀሐይ ብርሃን ነው ቫይታሚን ዲን እንግዲህ ፀሐይ ላይ በቀን ከአስር እስከ ሀያ ደቂቃ ብቻ ውጭ በመቀመጥ ቀላ ያለ ወይም ፌር ስኪን ያላቸው ሰዎች አስርና አስራ አምስት ደቂቃ ፀሐይ ላይ በመቀመጣቸው ከአስር ሺህ እስከ ሀያ አምስት ሺህ ኢንተርናሽናል ዩኒት የሆነ ቫይታሚን ዲ ያገኛሉ ቅድም እንግዲህ እንዳልኩት የሚያስፈልገን መጠን አለ ግን ላይ በመቀመጣችን ብቻ ደግሞ ምን ያህል እንደምናገኝ መመልከት ይቻላል እዚ ጋር ሚዲየም ስኪን ወይም ደግሞ እንደኛ ጋር ጠይም ለምንለው ደግሞ ከ15 ከ 20 ደቂቃ ፀሐይ ላይ ከተቀመጡ ከ5000 እስከ 150 ኢንተርናሽናል ዩኒት ሰውነታቸው ያመርታል ጥቁር ያለ ቆዳ ደግሞ ላለን ሰዎች ከ20 እስከ 30 ደቂቃ ፀሐይ ላይ ብንቀመጥ ከ3000 እስከ 10000 ኢንተርናሽናል ዩኒት ሰውነታችን ቆዳችን ማምረት ይችላል ማለት ነው እንግዲህ ፀሐይ ላይ ስንቀመጥ ቢ የሚባለ ሁለት አይነት ዩቪ ላይቶች አሉ ኤ አለ ቢ አለ ቢ በተለይ በሰመር በሚሆንበት ጊዜ በጋ በሚሆንበት ጊዜ የሚወጣው ፀሀይ በርካታ የሆነ ነው ዩቪቢ ያለው በዛም የተነሳ ደግሞ ያ ዩቪቪ ሰውነታችን በበቂ መልኩ በተለይ ቆዳችን ነው ልክ ፀሐይ ሲያገኘን ቆዳችን ቫይታሚን ዲን ማምረት ይጀምራል ያ ቆዳችን ያመረተውን ደግሞ ጉበት ይቀበልና አንደኛ ደረጃ ፕሮሰስ ያረጋል ከዛ ደግሞ ማጣሪያ መጨረሻውን ደግሞ ለሰውነታችን በአክቲቭ ፎርም ተመርቶ ወደ ሌላ ቦታ እንዲዳረስ ደግሞ ኩላሊት ጋር መድረስ አለበት ያ ኩላሊት ደግሞ ይቀበልና አክቲቭ ፎርም ቫይታሚን ዲ የምንለውን ያመርታል ያ የተመረተው ቫይታሚን ዲ እንግዲህ ገብቶ ሰውነታችን እያንዳንዱ ሆርሞኖች ሰውነታችን የማይሰራው ስራ የለም ቫይታሚን ዲ ለዚህ ነው የሱ እጥረት መከሰት በርካታ የሆኑ የጤና ችግሮችን ይፈጥራሉ ያልኩት ቅድምና በመጀመሪያ ደረጃ እንግዲህ እንደ ባለሙያ ዋናው ምክሬ የምንችል ሰዎች ሁሉ በቀን ከ10 እስከ 15 ደቂቃ የፀሐይ ብርሃንን ማግኘት ቫይታሚን ዲ እንድናምርት ብቻ ሳይሆን እንደዚሁም ደግሞ ከተለያየ የጤና ጥቅሞችም ረገድ ዋክ እያደረገን ሊሆን ይችላል መቀመጥም ሊሆን ይችላል ዋክ ብናረግ ይመረጣል ወቅ ስናደረግ እንግዲህ ደግሞ እጃችን በልብስ ባይሸፈን እግሮቻችንን በልብስ ባይሸፈኑ ቁምጣ ነገር አድርገን እጅ እጁ ደግሞ አጠር ያለ ቲሸርት አድርጎ መራመድ በደንብ በቀጥታ ቆዳችን የፀሐይ ብርሃኑን እንዲያገኘው ይሆናል በዋክ ማድረግ በፀሐይ ወይም ደግሞ በጠዋት ብርሃን ባለበት ጊዜ የቫይታሚን ዲ ምርት ብቻ እንዲጨምር ሳይሆን ጭንቀት እንዲቀንስ ስትረስ ዲፕሬሽን ላለበት ሰው ፍቱን የሆነ መድኃኒት ነው የሰውነት ክብደታችንም ለመጨመር ደግሞ ለመቀነስ ይቅርታ ለመቀነስም ደግሞ እንደዚሁ ጥቅም ስለሚሰጠን እንግዲህ በቀን አስር እና አስራ አምስት ደቂቃ ብቻ ወቅ በማድረግ እነዚህን የመሳሰሉ በርካታ የጤና ጥቅሞችን እናገኛለን ከዚህ በመቀጠል ደግሞ ከተለያዩ የምግብ አይነቶች ምን ያህል እንደምናገኝ ምግቦቹ ምን እንደሆኑ ደግሞ እናያለን ማለት ነው በመጀመሪያ ደረጃ በብዛት ቫይታሚን ካላቸው የምግብ አይነቶች አሳ የመጀመሪያውን ቦታ ይይዛል ከአሳም ደግሞ የተለያዩ የአሳ አይነቶች ለምሳሌ ሆን ቱና የምንለው አሳ በውስጡ መቶ ግራም ወይም ደግሞ አንድ ኩባያ ሊሞላ ትንሽ የቀረው በርካታ የሆነ ወደ ዜሮ ነጥፍ ሰባት ማይክሮግራም የሚደርስ ቫይታሚን ዲ በውስጡ አለው እንደዚሁ ደግሞ የታሸገው እሱም ደግሞ የታሸገው እንደዚሁ በርካታ የሆነ በቆርቆሮ ያለው በጣሳ ያለው ቱናም ደግሞ ራሱን የቻላለው ጥሬ ሲሆን ቱናው ጥሬ ሲሆን በጥሬ መልኩ የሚበላ ከሆነ ብዙ የቫይታሚን ዲ ሌቨል የለውም እና ቱናን ስንመገብ በካን ያለውም ወይም ደግሞ ጥሬውን እንደዚህ ፍሬሹን የምናገኝ ከሆነ ደግሞ አብስለን ብንመገብ በርከት ያለ ቫይታሚን ዲ ልናገኝ እንችላለን በቀጣይነት ደግሞ እንደዚሁ ሳልመን ቅባታማ የሆኑ ዘይቶች ቅባታማ የሆኑ አሳዎች በአጠቃላይ በርከታ ያለ የቫይታሚን ዲ መጠን አላቸው እሱም ደግሞ በመቶ ግራም በተለይ ደግሞ ዋይልድ ኮት የምንለው ከወንዝ ላይ የተጠመደው እሱ ከስድስ መቶ እስከ አንድ ንድ ኢንተርናሽናል ዩኒት አለው በመቶ ግራም ፋርም ሬዝድ የምንለው ደግሞ ቤት ውስጥ የሚረቡት እነሱ ብዙ የላቸውም ከመቶ እስከ ሁለት መቶ ሀምሳ ነው ከዛ ከዋይልድ ኩቱ ጋር ሲነጻጸር ማለት ነው እንደዚሁ ደግሞ ሰርዲን ሰርዲን በተለይ በፍሬሹም አለ እንደዚሁ ግን በበርከት ያለ ያለው በጣሳ ያለው በዘይት ውስጥ ያለው ሰርዲን ኦይል የሚለው እሱ ትንሽ በርከት ያለ የቫይታሚን ዲ ሌቭል አለው ቁጥሩን እንግዲህ እዚህ ላይ እንደምታዩት ነው በዋናነት ግን በጣም በርካታ የሆነ የቫይታሚን ዲ ሌቭል ያለው ነው? ኮድ ሊቨር ኦይል የምንለው ነው በብዛት በሀገራችን የምናውቀው በተለያየ አለማትም ያለው በእንክብል መልክ ወይም ደግሞ የሚጠጣ ነው በተለይ ለህፃናቶች በጣም ይመከራል ለአይምሮ ጤንነት በጣም ወሳኝ ነው ለተለያዩ የለልብ ጤንነትም እንደሲሁ ይመከራል ቫይታሚን ዲ ሌቭሉም ደግሞ በጣም ከፍተኛ ነው ወደ አስር ሺ ኢንተርናሽናል ዩኒት አለው እንግዲህ አንድ የሾርባ ማንኪያ በቀን ያንን በመጠጣት የፀሐይ ብርሃን እንኳን ባናገኝ ይህን ያህል ቫይታሚን ዲ በውስጡ እናገኛለን እንደዚሁ ደግሞ የእንቁላል አስኳሉ የእንቁላል አስኳሉ አንድ የእንቁላል አስኳል ወደ ሰላሳ ሰባት ኢንተርናሽናል ዩኒት አለው እንግዲህ ሁለት ሶስት የምንበላ ከሆነ አስኳል የዛን ያሁል ሰውነታችን የሚያስፈልገውን ያህል ያገኛል ማለት ነው በቀጣይነት ደግሞ እንደዚሁ የበሬ ጉበት እሱም ደግሞ በውስጡ በቂ የሆነ ቫይታሚን ዲ ሌቭል አለው ወደ 49 ኢንተርናሽናል ዩኒት ወይም ደግሞ ወደ አንድ ነጥብ 410 ኢንተርናሽናሎች ወይም ደግሞ አንድ ነጥብ ሁለት ማይክሮግራም ያህል ቫይታሚን ዲ በውስጡ አለው የጉበት የሚሰጠው ቫይታሚን ዲ ብቻ ሳይሆን በውስጡ ከፍተኛ የሆነ ቫይታሚን ኤ እና የአይረን መጠንም አለው ብዙውን ጊዜ በደም ማነስ ለሚቸገሩ ሰዎች በቀን በሳምንት አንድ ጊዜ አንድ ኩባያ የሚያክል ቢመገቡ የደማነስን ችግር በሲግኒፊካንት በሆነ ወይም ደግሞ በቃ ሊታይ በሚችል መልኩ ሊያግዛቸው ሊያከማቸው ይችላል ያንን በመመገብም እንደዚሁ መድኃኒት ማግኘት ይችላሉ እንደዚሁ ደግሞ ስጋነክ ነገር መመገብ ለማይችሉ ሰዎች የተለያዩ አይነት መሽሩሞች ወይም ደግሞ እንጉዳዮች የምንላቸው እነሱም በርከት ያለ የቫይታሚን ዲ ሌቭል አላቸው ብዙ አይነት እንግዲህ የመሽሩም አይነቶች ናቸው ያሉት እና እነሱንም ለምሳሌ ሁን እዚህ ጋር የምናየው ነጭ መሽሩም የምንለው ነው ወደ መቶ ሰላሳ የሆነ ኢንተርናሽናል ዩኒት አለው መቶ ግራም አንድ ኩባያን ያህል ስንመገብ ማለት ነው ከዛ በተጨማሪ ደግሞ ፖርትቤሎ መሽሩም የምንለው እዚህ ምስሉ ላይ እንደምናየው የጅብ ጥላ ነው የምንለው ሀገራችን ላይ መሽሩምን እንግዲህ ስንመገብ ጥንቃቄ ያስፈልጋል በደንብ በጤናማ ሁኔታ አልተመረተ መሽሩም ጉዳይ ከሆነ መርዛማ ሊሆን ስለሚችል ገበያ ላይ ተጠንተው የተመረቱትን ብቻ እንድንመገብ አደራ እሱም እንግዲህ ይሄን መቶ ግራም ፖርትበሎ መሽሩም ስንመገብ ወደ አራት መቶ አርባ ስድስት ኢንተርናሽናል ዩኒት አለው በውስጡ እንደዚሁ ደግሞ እዚ እንደምንመለከተው እንደምናየው በጣም ጥንጡ የመሰለ የመሽሩም አይነት አለ እሱም ደግሞ በርካታ የሆነ ቫይታሚን ዲ በውስጥ አሉ ወደ 562 ኢንተርናሽናል ዩኒት አለ በውስጡ እና እነዚህን አይነት የተለያዩ መሽርሞች በመመገብ እንግዲህ ስጋ ነክ ነገሮችን ለማይመገቡ ሰዎች በዚህ መልኩ ማግኘት ይችላሉ ሌላው ደግሞ ቫይታሚን ዲን ልናገኝባቸው የምንችለው የምግብ አይነቶች ፎርቲፋይድ የምንላቸው ወይም ደግሞ ምግብን የምግብ ይዞታቸውን ለመጨመር የሚያስፈልጋቸውን ንጥረ ነገር ለማብዛት በተለይ ባደጉት አገራት ላይ ቫይታሚን ዲ እና የተለያየ አይነት ንጥረ ነገሮች ይጨመሩባቸዋል እንደ ብርቱካን ጭማቂዎች ወተት የመሳሰሉት እነሱ ይጨመርባቸዋል ስንገዛ እነዚህን ቅድም የዘረዘርኳቸውን የምግብ አይነቶች አዘውትረን ከሆነ ቫይታሚን ዲ ፎርቲፋይድ የሆኑ ወተትም ቢሆን ብርቱካን ጭማቂም ቢሆን መግዛቱ ይመረጣል በእርግጥ ነው የስኳር ሆንተኛ ስንሆን የኦረንጅ ጁስ እንደልባችን በብዛት መጠጣት አንችልም እንደ የስኳር መጠናችን ካልወረደ በስተቀር የጭማቂ ነገሮችን በና ዘወትር እኔ መክራለው ምክንያቱም በቀጥታ ወደደ ደምስር ስለሚገቡ በፍጥነት ወደ ግሉኮስነት ስለሚቀየሩ የስኳር መጠናችንን ከፍ አድርገው ወደ ሌላ ችግር ስለሚዳርጉን ማለት ነው ነገር ግን እንደዚሁ ለአጋጣሚ ስኳራችን ሲወርድ ወይም ደግሞ ከሌላ ምግብ ጋር እናመጣጠነዋለን ካልን ፎርቲፋይድ የሆኑትን ቫይታሚን ዲ የተጨመረባቸውን ወተትም ቢሆን ጭማቂም ቢሆን እነዛን ብንገዛ እንግዲህ የሚያስፈልገንን በእለቱ የሚያስፈልገንን የቫይታሚን ዲ መጠን መውሰድ እንችላለን ቫይታሚን ዲ እንግዲህ በሰውነታችን ውስጥ መሆን ያለበት መጠን አለ ባለፈው ሳምንት የሰራሁት ቪዲዮ ላይ በደንብ አድርጌ በዝርዝር እዛ ላይ ስላስረዳሁት መልሻ አላስረዳውም በዚህ አጋጣሚ ባለፈው ሳምንት የተሰራውን ቪዲዮ ገብታችሁ እንድትመለከቱ ተቀብዛችኋለሁ ምክንያቱም ጥቅሞቹን ስናውቅ አመጋገባችንን እናስተካከላለን አመጋገባችን ሲስተካከል ደግሞ የቫይታሚን ዲ መጠናችን ይስተካከላል እሱ ተስተካከለ ማለት ደግሞ የሚሰጠን በርካታ የጤና ጥቅሞች አሉ እንደዚሁም ደግሞ ቫይታሚን ዲ በማነሱ ሊደርሱ ከሚችሉ የጤና ችግሮችም እንጠበቃለን ማለት ነው እንግዲህ ይህን ያህል ተነጋገረን ተማማረን ስለ ቫይታሚን ዲ በውስጡ ምን ያህል እንደሚያስፈልገን ቫይታሚን ዲ ነው ያላቸው ምግቦች በውስጣቸው ምን ያህል እንዳለ አየን ተነጋገረን እንደተማራችሁ እንደተጠቀማችሁበት ተስፋ አደርጋለሁ ይህ ትምህርት አስተምሮናል ጠቅሞናል አዲስ መረጃ ሰቶናል የምትሉ ከሆነ የላይክ በተኖን በመጫን ሌሎችም ትምህርቱ እንዲደርሷቸው ያደርጉ እንደዚሁ ደግሞ ይህንን ትምህርት ለሌሎችም በማጋራት የቻናል አላማ የደግፉ የእናንተንም ሀላፊነት ተወጡናለው እንደዚሁ ደግሞ በሶሻል ሚዲያ ኮኔክት እንድታደርጎ ደግሞ በዚህ አጋጣሚ ጋብዛለሁኝ በቀጣዩ ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ